በጋምቤላ ክልል የኮሮና ቫይረስ የመከላከያ ክትባት ለቫይረሱ ይበልጥ ተጋላጭ ሆኖ የጤና ባለሙያዎችና አመራሮችን በማስቀደም እየተሰጠ ይገኛል። በክልሉ በጋምቤላ አጠቃላይ ሆስፒታል ክትባቱን ሲወስዱ ያገኘናቸው የጤና ባለሙያዎች ከወረርሽኙ ተለዋዋጭና ፈታኝ ባህሪ አንጻር ክትባቱ ቶሎ ተደራሽ ይደረጋል የሚል እምነት እንዳልነበራቸው ተናግረዋል። ክትባቱ በዚህ ፍጥነት ወርዶ ሁሉም ፋሲሊቲ ላይ ደርሳል የሚል እምነት አልነበረንም። ሄኑን የሚያቆና ህመሙን የሚያቆ አይቶ ያሳለፈ ሰው ነው እና ከማህበረሰቡ በላይ ጤና ባለሙያ የዚህ በሽታ ጥልቀት ችግር ጤና ባለሙያ ያውቃል ስላሳለፈ። በጣም አስቸጋሪ ጊዜ ነበር ያሳለፍ ነው። ምክንያቱም ኮቪድ ከሌሎቹ የወረርሽኝ አይነቶችም ሆነ በሽታዎች በጣም ለየት የሚል ነው። በዛ ላይ ደግሞ ከኛ አገር ሁኔታ አንጻር የኢኮኖሚው እጥረቱ፣ የግንዛቤው እጥረቱ ከዛ ጋር ተደማምሮ በጣም ፈታኝ ጊዜ ነበር ያለፍ ነው። በአንድ አመት ውስጥ ክትባት በተለይ እንደ ኢትዮጵያ ያሉ እድገት ወደኋላ እንትን ያሉ ሀገሮች ያገኛሉ ተብሎ አልተጠበቀም ነበረ። ጤና ጥበቃ ሚኒስቴራችንም መንግስታችንም በጣም ጥረት አድርገዋል ብለን አስባለሁ። በራስ የወረርሽኙን ስርጭት ለመክታትና ለመቆጣጠር የጤና ባለሙያዎች ከፍተኛ አስተዋጽኦ የማበርከታቸውን ያህል ተጋላጭነታቸውም ሰፊ በመሆኑ ክትባቱን ቅድሚያ ማግኘታቸው የበለጠ ለመስራት እንደሚያግዛቸው ባለሙያዎቹ ገልጸዋል። ክትባቱንም ማህበረሰቡ ክትባቱም ላይ እምነት እንዲኖረው እንደዚሁም ደግሞ ተጋላጭነቱን ለመቀነስ ሲባል እኛ ተከትበን የመጀመሪያ ፍሮንት ላይን በመሆናችን እኔ ደስ ብሎኛል። አሁን ባለፈው አንድ አመት የወሰናቸው ልምዶች አሉ። በተለይ ክትባት መምጣቱ ደግሞ ከምናረጋቸው ኮቪድን ለመታገል ከምናረጋቸው እንትኖች በጣም አጋዥ ይሆናል ብለን እናስባለን። በክልሉ እየተሰጠ ያለው የኮቪድ-19 የመከላከያ ክትባት እስካሁን ያስከተለው የጎንዮሽ ጉዳት አለመኖሩንም ነው የጤና ባለሙያዎቹ የተናገሩት። አመራሮች በደስታ ነው መጥቶ ክትባቱን ተቀብሎ የሄዱት። የክትባቱም የጎንዮሽ ችግሮች እስካሁን የተከሰተ ነገር የለም። ባለሙያዎችም በደስታ የተከተቡ ነው እስካሁን ያለ ነው። ማህበረሰቡ በክትባቱ መገኘት ሳይዘናጋ ካሁን በፊት ሲያደርግ የነበረውን የቅድመ ጥንቃቄ መመሪያዎችን ማስቀጠል እንዳለበትም የጤና ባለሙያዎቹ ምክር አስተላልፈዋል። ክትባት መጣ ብለን ደግሞ መረሳት የለብንም። ባለን አቅም ነገሮች መጠቀም ያለብን ማስኩም በክትባቱ መጠቀም አለብን። በጋምቤላ ክልል የኮሮናን ወረርሽኝ ስርጭት ለመቀነስ ታስቦ እስካሁን ከተመረመሩ ከ19000 በላይ ሰዎች በ1011 ሰዎች ላይ ቫይረሱ የተገኘ ሲሆን የ20 ሰዎች ህይወት ደግሞ በቫይረሱ ምክንያት ማለፉን ከክልሉ የጤና ቢሮ ያገኘነው መረጃ ያመለክታል።